ዛሬ የከተማ ግንባታ ስራችን አንድ ስኬት የሆነውን ከሜክሲኮ እስከ ሳርቤት ያለውን ሁለተኛውን የኮሪደር ልማት ስራ መርቀናል። መሰረተ ልማት ማጎልበት፣ የስራ ባህልና ታታሪነት፣ የእግረኛ መንገዶች፣ በቂ የተሽከርካሪ መንገዶችን ለከተማ እድገት ወሳኝ ናቸው። ያረጁና የተጎዱ የከተማችንን ክፍሎች ማስወገድ ለትውልድ የተሻለ አካባቢንና መጪ ዕድልን ለመተለም አስፈላጊ እርምጃዎች ናቸው። ከተጎዱና የጤና ጠንቅ በሆኑ አካባቢዎች መኖርን ልንለማመደው አይገባም። የከተማችን የእድገት መንገድ ገና መጀመሩ እንደመሆኑ የለውጡ እድገት ቀጣይ ማድረግ ቁልፍ ነው። በጋራ ጥረታችን የተሻለ ነገን እናሳካለን። ጠቅላይ ሚኒስትር ዶክተር አብይ አህመድ። አዲስ የኪራይ አከራይ ተመን ወጥቷል። ግብር የሚከፈልበት የኪራይ ገቢ በአመት ከ0 እስከ 7200 ብር ከሆነ የኪራይ ገቢ ግብር መጣኔ 0% ሲሆን ተቀናሽ የሚደረገውም ምንም አይሆንም። ከ7201 ብር እስከ 19800 ብር ከሆነ የኪራይ ገቢ ግብር መጣኔው 10% ይሆናል። ግብር የሚከፈልበት የኪራይ ገቢ በአመት ከ19801 ብር እስከ 38400 ብር ከሆነ 15% ይሆናል። ከ38401 እስከ 63000 ብር ከሆነ ደግሞ 20% ይሆናል። ከ63001 ብር እስከ 93600 ብር ከሆነ 25% ይሆናል። ከ93601 እስከ 130000 ብር ከሆነ ደግሞ 30% ይሆናል። ከ130000 በላይ ከሆነ ደግሞ 35% ይሆናል። ግብር የሚከፈለው የኪራይ ገቢ በአመት ብር 50000 ብር ቢሆን፣ ያ ማለት አንድ አከራይ 50000 ብር ከአንድ ተከራይ ቢሰበስብ በአመት ሂሳቡ እንደሚከተለው ይሆናል። 50000 ሲባዛ በ20% ሲቀነስ 3630 ይሆናል። ውጤቱም 6370 ብር ይሆናል። ለምሳሌ ግብር የሚከፈልበት የኪራይ ገቢን በአመት 200000 ብር ቢሆን 200000 ብር ሲባዛ በ35% ሲቀነስ 18000 ሲሆን 52000 ብር ለመንግስት ገቢ ያደርጋል ማለት ነው። በአብዛኛው በተለይ አዲስ አበባ ውስጥ የሚከራዩ ቤቶች ከ130000 ብር በላይ ገቢ እንደሚያስገኙ ይታወቃል። ስለዚህ በአብዛኛው አዲስ አበባ ውስጥ የሚገኝ አከራይ 52000 ብር ለመንግስት ገቢ ማድረጉ የማይቀር ይሆናል ማለት ነው። ዛሬ በሀገራችን በሰፊ ሲዘዋወሩ የነበሩ መረጃዎች እነዚህ ነበሩ። አዲስ አበቶችንን ሼር፣ ላይክ፣ ሰብስክራይብ በማድረግ የእኛ ቤተሰብ ይሁኑ። ደግሜ እስከማገኛችሁ ድረስ በሰላም ቆዩኝ። ጤና ይስጥልኝ።